አርስተ ዜና የትግራይ ህዝብ ደህንነትና ህልውና አደጋ ላይ ለመጣል የሚመጣ ማንኛውም ኃይል ለመመከት እንደተዘጋጁ የአዲግራት ከተማ ነዋሪዎችና የጸጥታ ኃይሎች ተናገሩ። ኢትዮጵያ አስከፊ የረሃብ ስጋት ከተደቀነባቸው ሀገራት መካከል አንዷ እንደሆነች ተገለጸ። ከውጭ ያዝነው ጉዳይ የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ዳግም በምርጫው ማሸነፋቸው ተከትሎ በቤላሩስ ከፍተኛ ሁከትና ግጭት ተቀሰቀሰ። እንደምን አላችሁ ተመልካቾቻችን? አበይት ጉዳዮችን በማስቀደም በቀኑ የዜና ወጃ ሰዓታችን ላይ እንገኛለን። ከዜናዎች ጋር ንግስቴ ኃይሉ። በቅድሚያም የትግራይ ህዝብ ደህንነትና ህልውና አደጋ ላይ ለመጣልና ትግራይ የምታካሄደውን ምርጫ ለማደናቀፍ የሚመጣ ማንኛውም ኃይል በመመከት ምርጫው ሰላማዊና ዴሞክራሲያዊ በሆነ መንገድ እንዲጠናቀቅ ለማድረግ ዝግጁ መሆናቸው የአዲግራት ከተማ ነዋሪዎችና የጸጥታ ኃይሎች ተናገሩ። በትላንትናው ዕለት የአዲግራት ከተማና የጋንታ አፈሹም ወረዳ የጸጥታ ኃይሎች በአዲግራት ከተማ ደማቅ ወታደራዊ ትዕይንት አካሂደዋል። ሙብርሃን ግዴ ተከታትሎታል። የትግራይ ህዝብ ለ17 አመታት ያክል መራራና ለአስጨራሽ ትግል ያደረገበትና ከፍተኛ መስዋዕትነት የከፈለበትን ራስን በራስ የማስተዳደርና የመወሰን መብት እውን ለማድረግ ስድስተኛው ዙር ክልላዊ ምርጫ ያደርጋል። ይህ ህዝቡ በትግል ያረጋገጠውን መብት እውን ለማድረግ ከመቼውም ጊዜ በላይ ዝግጁ መሆናቸውን በአዲግራት ከተማ በተካሄደው ወታደራዊ ትዕይንት የተገኙት የአዲግራት ከተማ ነዋሪዎችና የጸጥታ ኃይሎች ተናግረዋል። የህዝባችን ድህንነትን በመጠበቅ ፍትሃዊ፣ ዲሞክራሲያዊ፣ ሰላማዊ ምርጫ ለመካሄድ ከወትሮ በተለየ ዝግጅነታችን አጠናክረን ተዘጋጅተናል። ኮሮናም እየተከላከልን ምርጫችንም ለማድረግ እንደ ወጣት፣ እንደ ግሌ፣ እንደ ጓደኞች ሁላችንም ለዚች ትግራይ ሰላም እንድትሆን ምርጫችንን በሰላማዊ ሁኔታ እንዲጠናቀቅ የበኩላችንን እንድንወጣ ከፍተኛ ድርሻ አለብን። ዝግጅነታችን ህገ መንግስቱ አክብረን ለመጠበቅና ቀጣይ ከፊታችን ያሉ ምርጫ ያለ ምንም አድሎ ያሉት ተመራጮች ያለ ምንም አድሎ ህገ መንግስቱ ተከትለው እንዲመርጡና በዚች የሚመጣ ኃይል የሚቀላቀል ካለ ለመመከት ዝግጁ መሆናችን ለማስታወቅ ነው። ትግራይ ህገ መንግስት ያጎናጽፋትን ራስን በራስ የማስተዳደር መብቷ ተጠቅማ ምርጫ እንዳታካሄድ በስልጣን ላይ ያለው አምባገነን ኃይል የተለያዩ ትንኮሳዎች እያደረገ ነው ያሉት ነዋሪዎችና የጸጥታ ኃይሎቹ ምርጫችን ለማደናቀፍ የሚመጣ ማንኛውም ኃይል ካለ ግን አንታገሰውም ብለዋል። በመረጠው መንግስት ሊተዳደር ህዝባችን ታግለናል። አሁንም ቢሆን ምርጫችን የሚያግተን ማንንም ነገር ማንንም ሰው የለም። ያቁናል። ደም ባዩ ቁጥር የሚሸሽ ሁሉ የእኛን ምርጫ ለመከልከል በምንም ተአምር አቅምም ኃይልም የላቸውም። ስለዚህ እኛ ምርጫችን ሰላማዊ፣ ዲሞክራሲያዊ በሆነ መልኩ ይካሄዳል። ምርጫችንን እንዳናደርግ የሚከለከለን ማንንም ኃይልም የለም። በቃ እኛ እንደ ትግራይ እኔም አባቶቻችንም እናቶቻችን ገብረንበታል። ስለዚህ ይሄ ምርጫ እንዲካሄድ እንፈልጋለን። ህገ መንግስታችን በእድማችን ያመጣ ነው። ማንም በተሰጥቶ ከኪሱ አውጥቶ የሰጠን አካል የለም። አሁንም ነገም ከነገ ወዲያም ህገ መንግስቱ በእድማችን ማጠን በእድማችን ደግሞ እናስከብረዋለን። እኛ ሰላም እንፈልገው ውጊያ አንፈልግም። ሰላም በሰላም ይመጣ በሰላም እናስተናግደዋለን። በኃይል ካለ እኛና ህዝባችን ይዘን የማንሸግረው ተራራም አይኖርም የማንዘልቀው እንትንም የለን። አሁን በቅርብ ቀን ራሱ የፌዴሬሽን አፈ ጉባኤ እርምጃ እንወስዳለን ብሏል። ያ እርምጃ እንዳይካሄድ ምርጫን እስከሚካሄድ ምርጫ በስነ ስርዓት እንዲካሄድ ያለውን እስከ ህይወት መክፈል ደረጃ ዝግጁነት ተዘጋጅቻለሁ። በመድረኩ የተገኙት የአዲግራት ከተማ ከንቲባ አቶ ላከ ተስፋ መስቀልና የምስራቃዊ ዞን ፖለቲካዊ ጉዳዮች ኃላፊና የህወሓት ማዕከላዊ ኮሚቴ አባል አቶ ደሳለኝ ተፈራ በበኩላቸው የትግራይ ህዝብ ራስን በራስ የማስተዳደርና የመወሰን መብቱ ተግባራዊ ከማድረግ የሚያግደው ምድራዊ ኃይል የለም ሲሉ ገልጸዋል። ህዝብና መሰል አርሰ ምሕደራን መሰል አርሰ ውሳናናን በኃይል ከፍርስ ዝኽእል ዝኾነ ምድራዊ ኃይል ከምዘይህሉ ህዝባችን ራሳችን በራሳችን የመተዳደርና የመወሰን መብታችን በኃይል ለማደናቀፍ የሚችል ማንም ምድራዊ ኃይል እንደ
እንደማይኖር በተደጋጋሚ ባካሄዳቸው መድረኮችና ሰልፎች ሲገልጽ ቆይቷል። ይሁን እንጂ እነዚህ ከተደጋጋሚ ሽንፈታቸው መማር የማይችሉ ምርኮኞች እንዳባቶቻቸው ደጋግመው ለመማረክ እያንገራገሩ ይገኛሉ። ህዝባችን ደግሞ እነዚህን ኃይሎች ለመመከት በዚህች ወሳኝ ሰዓት በአንድነት ቆሞ ለሁሉም አይነት ፈተናዎች ለመመከት ዝግጁ ሆኖ ይገኛል። ኩሉ ክፋል ህብረተሰብና አብዛ ወሳኝ ምዕራፍ كم حادر وين خلهم عين التصوتات نممكات دلوا خين يركب تمالون وقفافيلنا تنانت وقفافيلنا بكنداتشن يارجع قطنا وراس براسي ماستر درنا يموسن مبتاتشن لما نمتم كهتنيا أهداوي هيل أسالفن اندم منسط ودا جمت ألاتم هيل ليوك اللي نقبال أهون مرجعشن ناكهيدا لن مبتاتشن أسالفن انسط يهن المبتاتشن لما دناك في يمي فنك يوست تلالاكي باندا ميهون يوج هيل لما مكت يتجمرون هلن تنويز قجت ተጠናክሮ መቀጠል አለበት። ጀመርኩሞ ሁሉ ለመዳይ መደላው በተጠናከሩ ከገጸል ይገባ። ኢትዮጵያ አስከፊ የሀብስካት ከተደቀነባቸው ሀገራት መካከል አንዱ እንደሆነች ተገለጸ። በአፋር ክልል ባጋጠመው የጎርፍ አደጋ ከ70,000 በላይ ዜጎች በችግር ውስጥ መሆናቸውም ተገልጿል። ስለ ኢትዮጵያ በውጭ መገናኛ ብዙሃን ምን ተባለ የሚለውን መረጃ አንገሱም አብርሃ ያቀርባል። የዓለማችን መገናኛ ብዙሃን ኢትዮጵያን አስመልክተው ባለፉት ቀናት የተለያዩ ዘገባዎችን አሰራጭተዋል። የአሜሪካው ተነባቢ ጋዜጣ ዋሽንግተን ፖስት እንበዛም የኢትዮጵያ መገናኛ ብዙሃን ትኩረት ያልሰጡት የአፋር ህዝብ ያጋጠመው የጎርፍ አደጋ በስፋት ዘግቦታል። ዋሽንግተን ፖስት በአፋር ክልል ባጋጠመ የጎርፍ አደጋ ከ20,000 በላይ የሚበልጡ ዜጎች ከመኖሪያ ቀያቸው ስለመፈናቀላቸው ከአሶሺየትድ ፕሬስ አገኘሁት ብለው ባሰራጨው ዘገባ ላይ አስታውቋል። ቋል የክልሉ ባለስልጣናት አሁንም ባካቢው ከ51,000 በላይ የሚበልጡ ዜጎች በአደጋ ውስጥ ስለመሆናቸው እየገለጹ ሲሆን የፌደራል መንግስትም 15 ሰዎች የሚጭኑ 2 ሄሊኮፕተሮች ከመላክ ውጪ ያደረገው ድጋፍ እንደሌለ እየተገለጸ ይገኛል። አህሉ ባይት ኒውስ ኤጀንሲ የተባለ የኢራን መገናኛ ብዙሃን ደግሞ 3 ኢትዮጵያውያን ስደተኞች በየመን መገደላቸውን ዘግቧል። 3 ኢትዮጵያውያን የተገደሉት የሳውዲ መራሹ ጦር በ የመን አቅባት አራኪም በፈጸመው ጥቃት እንደሆነም አብና በዘገባው ላይ አስተውቋል። ዘገባው ይህ ጥቃት በየመናውያን ለአመታት ሲፈጸም የነበረና ዓለምም በዝምታ ሲመለከተው የነበረው ጉዳይ ነው አሁንም በኢትዮጵያውያን ላይ የደረሰው ይላል። የእንግሊዙ ግዙፍ መገናኛ ብዙሃን ዴይሊ ሜል ድረገጽ የሆነው ሜል ኦንላይን ደግሞ ኢትዮጵያ በአፍሪካ ውስጥ አስከፊ ረሃብ ሊከሰትባቸው ከተባሉ ሀገራት አንዷ ስለመሆኑ ዘግቧል። ሜል ኦንላይን ከዓለም ባንክ ትንተና አገኘሁት ብሎ ባወጣው ዘገባ በዓለማችን የህዝባቸው ቁጥር ከ100 ሚሊዮን በላይ የሆኑ ሀገራት ከፍተኛ የኢኮኖሚ ውድቀትና የረሃብ ስጋት እንደተደቀነባቸው ገልጿል። ኢትዮጵያ፣ ናይጄሪያ፣ ኮንጎ ከዓለምም ባንግላዴሽና ህንድ ተጠቃሾች ሲሆኑ የዓለም ባንክ ላለፉት 2 አስርተ ዓመታት ተአምር ሊባል በሚችል ሁኔታ ከፍተኛ የድህነት ቅነሳ ያሳየችው ኢትዮጵያ አሁን ደግሞ የረሃብና ድህነት ስጋት ተጋርጦባታል ይላል። ሬሊፍ ዌብ የተባለ በመንግስታቱ ድርጅት የሚተዳደር ድህረ ገጽም በኢትዮጵያ የሚኖሩ የደቡብ ሱዳን ስደተኞች ለከፍተኛ ችግርና ረሃብ እየተጋለጡ ስለመሆናቸው እያሰራጨ ይገኛል። በጋምቤላ ክልል ባለው መጠለያ እየኖሩ ከሚገኙት የደቡብ ሱዳን ስደተኞች ከ4 ህጻናት መካከል አንዱ ለምግብ ጉድለት ወይም ደግሞ ሽጥታ የተጋለጠ ስለመሆኑ እየተገለጸ ይገኛል። በኢትዮጵያ ከ8,000 በላይ ደቡብ ሱዳናውያን ስደተኞች የሚኖሩ ሲሆን ዓለም አቀፍ ተቋማት የሚያደርጉት ድጋፍ እየቀነሰ በመምጣቱ ስደተኞቹ ለከፍተኛ ችግር እየተጋለጡ ናቸው ተብሏል። የኢትዮጵያ ፋኦ ፕሮግራም ዳይሬክተር ቤዛ አበበ ከፍተኛ የምግብ፣ የንጹህ ውሃ፣ የህክምና እቃዎች እጥረት እንዳጋጠማቸው መግለጻቸውም የሬሊፍ ዌብ ድረገጽ ዘገባ ያመለክታል። ግሎባል ቮይስስ እና ዘኒው ሁማኒታሪያን የተባሉ ድረገጾችም በኢትዮጵያ ያጋጠመውና እስካሁን እያነጋገረ ያለው የአርቲስት ሀጫሉ ሁንዴሳ ግድያና እሱን ተከትሎ በኢትዮጵያ የተፈጠረውን ቀውስ አስመልክተው ሰፊ ትንታኔዎች እየሰጡ ይገኛሉ። የኦሮሚያ ብልጽግና ፓርቲ በወቅታዊ ጉዳዮች ላይ ነሐሴ 2 እና 3 2012 ዓ.ም ምረት በክልሉ ወቅታዊ ጉዳዮች ላይ ትኩረት አድርጎ የሁለት ቀናት ዝግም ገማ ያካሄደ ሲሆን በዚህ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የክልሉና የፌደራል መንግስቱ ከፍተኛ አመራሮች ተሳትፈውበታል። ፓርቲው ጉባኤውን ሲያጠናቅቅ በሰጠው መግለጫ አቶ ለማ መገርሳን፣ ዶክተር ሚልኬሳ ሚደጋና ወይዘሮ ጠይባ ሐሰንን ከፓርቲው ማገዱን አስታውቋል። ከጉባኤው መጠናቀቅ በኋላ የፓርቲው የኦሮሚያ
ኦሮሚያ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፈቃዱ ተሰማ ለኦቢኤን በሰጡት መግለጫ ሶስቱም ሰዎች የታገዱት ኃላፊነታቸውን በአግባቡ ባለመወጣታቸው ነው ብለዋል። ከዚህ ባሻገርም ፓርቲው ከ800 በላይ የወረዳ ባለስልጣናት በከተማና በዞን ደግሞ 117 አመራሮች ላይ የማጽዳት ስራ ለመስራት ተመክሯል በማለት በተለያዩ ደረጃዎች የተወሰዱ እርምጃዎች እንዳሉ ተናግረዋል። እነዚህ የታገዱት ሶስት ግለሰቦች በነበራቸው ኃላፊነት ልክ ለመስራት ዝግጁ ሲሆኑ በማንኛውም ሰዓት መመለስ እንደሚችሉ ፓርቲው መወሰኑን አቶ ፈቃዱ በመግለጫቸው ተናግረዋል። አቶ ለማ መገርሳና ወይዘሮ ጠይባ ሐሰን የፓርቲው ስራ አስፈጻሚ አባላት የነበሩ ሲሆን ዶክተር ሚልኬሳ ሚደጋ ደግሞ የማዕከላዊ ኮሚቴ አባል ነበሩ። ዘገባው የዶች ቬሌና ቢቢሲ ነው። ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። የወላይታ ዞን ዋና አስተዳደሩ የሚገኝበት ከ28 በላይ የዞኑ አመራሮች በፌደራል የጸጥታ ኃይል ወደ አልታወቀ ስፍራ ታፍነው መወሰዳቸው ተገለጸ። የፌደራል መንግስት አመራሮች ያገተው የዞኑ የክልልነት ጥያቄን በማፈን አሃዳዊውና አምባገነናዊ ስርዓት ለመገንባት በማለም ነው ተብሏል። መድሃኔ ግዳይ ተጨማሪ ያለው ዛሬ ከሰዓት አከባቢ ነው ስፍራው ወላይታ ሶዶ ጉተራ ከተሰኘ የመሰብሰቢያ አዳራሽ በርከት ያሉ የዞኑ አመራሮች ታግተው ተወሰዱ ይላሉ የወላይታ ሶዶ ከተማ ነዋሪዎች። ከታገቱት ውስጥ የዞኑ ዋና አስተዳዳሪ አቶ ዳጋቶ ኩምቤ ይገኙበታል ተብሏል። ያገቱት ደግሞ የፌደራል የጸጥታ ኃይል አባላት እንደሆኑ የተነገረው። እሺ መልካም እንግዲያው ዛሬ ልክ ወደ 10 ሰዓት በሚሆን ጊዜ ላይ ነው የወላይታ ዞን ከፍተኛ አመራሮች በሙሉ ከወላይታ የለጋ ተወካዮች ከሀገር ሸማግሌዎችና ከሌሎች ጋር ወላይታ ጉተራ አዳራሽ ላይ ስብሰባ ላይ ያሉ ነው። አብይ አህመድ የላካቸው ኮማንዶ ወታደሮች እጃቸው ውስጥ ካቴና በማስገባት ወዳልታወቀ አካባቢ ወስዷቸዋል። ወላይታ ዞን ዋና አስተዳዳሪ አቶ ኩምቤን ጨምሮ ወደ 28 የሚሆኑ ሰዎች የሰራዊት አባላት ስብሰባ ላይ ሆነው ውይይት ላይ እያሉ ከውይይት ቦታ ይዟቸው ሄዱ። የወላይታ ዞን አስተዳዳሪውን አቶ ዳጋቶ ኩምቤን ጨምሮ የስራ አስፈጻሚዎችና የሀገር ሽማግሌዎች አክቲቪስቶች በዞኑ በክልል ጉዳይ እየተወያዩ በነበሩበት መከላከያ ሰራዊት መጣና ሰዎችን አፍነው ወደ አልታወቀ ቦታ ወሰደ። በአሁኑ ሰዓት ከቀኑ 9:30 አካባቢ ላይ የወላይታ የዞን አመራር እንዲሁም ከተለያዩ ፖለቲካ ፓርቲ የተወከሉ ከየላጋ የተወከሉ ሰዎች በወላይታ ጉተራ አዳራሽ ላይ ስብሰባ እያደረጉ ባሉበት ጊዜ ነው እንግዲህ ልዩ የመከላከያ ኃይል ከፌደራል መንግስት የታዘዘው ልዩ መከላከያ ኃይል በስፍራው ተገኝቶ አመራሮቹንና ሌሎች የፖለቲካ ፓርቲ ተወካዮችን ጨምሮ ቁጥራቸው ወደ 28 የሚደርሱትን በኦራል መኪና እና እነዚህ በወታደራዊ ቲዮታ መኪናዎች ጭኖ ከአካባቢው ሰውረዋሉ። በዚሁ ምክንያትም በወላይታ ሶዶ ከተማ ውጥረት ነግሷል ተብሏል። የንግድ ተቋማት ተዘግቷል። በከተማውም የተኩስና የፍንዳታ ድምጽ ይሰማል የተባለው። በአሁኑ ሰዓት ሶዶ ከተማ ከዚህ የተነሳ መሪዎቹ የታፈኑበት የወላይታ ሶዶ ከተማ ነዋሪ በሙሉ መንገድ ዘግቷል። ከተማው በሙሉ በተኩስ እየታመሰ ነው። ሰዓት ያለው ህብረተሰቡ ቁጣው ገነፈለና እዛም ዝም ግጭቶች ተከሰቱ። ወታደር ልዩ ኃይል መከላከያ ሰራዊት ፌደራል ፖሊስ ከተማው እየተኮሰ ምን እያለ ሰውን እያሳደደ እያሰራ ከተማው ውጥንቅጥ ወጥቷል። ኦልሬዲ ሰባቱን በር መግቢያዎች እንዳለ ታስረዋል፣ ተዘግተዋል። ከተማ ውስጥ ያሉ መንገዶች ላይ ድንጋይ፣ የተለያዩ ነገሮች የተቀመጡ ህዝብ በሽብር ውስጥ ነው ያለው። መንግስት ሆን ብለው የመንግስታዊ የወላይታ ህዝብ ጥያቄን እንግዲህ ፍንዳታውም አሁን በዚህ ሰዓት ከበስተጀርባ እየተሰማ ይገኛል። የህዝብን ሰላም እያናጉ ይገኛል። ከስፍራው ስለ ሁኔታው ያብራሩት የከተማዋ ነዋሪዎች ድርጊቱ ሆነ ተብሎ በብልጽግና ፓርቲ አመራሮች ስለመፈጸሙ ያነሳሉ። አንዳንድ የብልጽግና ፓርቲ አመራሮች ከቀናት በፊት በዞኑ አመራሮች ላይ ዛቻና ማስፈራሪያ እንደሰነዘሩም ተገልጿል። የፌዴራሉ መንግስት አሃዳዊና አምባገነናዊ ስርዓትን ለመገንባት የወላይታ ህዝብ የክልልነት ጥያቄን ለማፈን ያደረገው ድርጊት ስለመሆኑም እናውቃለን ብለዋል። ሰሞኑን በብልጽግና ስብሰባ ላይ
አመራሮችን ሲዝቶቸው ነበር። ባቱ ስትሪዳውና በተክለም ስትሪ ማረም መስልኛል እርምጃ እንወስዳለን ዋጋ ተከፍላላችሁ የሚል ነበር። ከሰሞኑም ደግሞ ደቡብ ክልል ከናታ አንድ እስከ 3 ባለው ስብሰባ አካሂዶ ነበር። የወላይታ ተወካዮች የምክር ቤት አባላት ተገኙ። እዛው መሰራሪያ ዛቻ ስለነበረ ክልሉ የብልጽግና ፓርቲ እና ክልሉ ምክትል ርዕሰ መስተዳደር አቶ ሪስፒር ዳው እንዳሰረ እና ከላይ በተሰጠው ትዕዛዝ መሰረት እንዳሰረ እርግጠኛ መሆንን ይችላል። አብይ አህመድ አሃዳዊው የነፍጠኛን አስተሳሰብ ያራመደ ያለው አብይ አህመድ ይህንን እርምጃ የወሰደው በዋነኝነት የወላይታ ዞን አመራር ታይታ ብሔር የራሱን እድል በራሴ መወሰን ህገ መንግስታዊ መብቱ እንዲረጋገጥ ከህዝቡ ጋር ስለሚታገሉና የህዝቡን ትግል በየቦታው እያንጸባረቁ ስላሉ የአብይ አህመድን አሃዳዊ የሆነ አወቃቀር አንቀበልም ስለሚሉ ብቻ ነው። የኢትዮጵያ ብሔር ብሔረሰቦች ህገ መንግስታዊ ጥያቄን የሚያፍነው በጠቅላይ ሚኒስትር አብይ አህመድ የሚመራው አምባገነናዊና አሃዳዊ ያሉትን ስርዓት ለመጣል በጋራ እንዲሰሩም ጥሪ ቀርቧል። ህገ መንግስታዊና ሰላማዊ ጥያቄ በጠየቁ ህዝብ ላይ እንደዚህ አይነት ወታደራዊ እርምጃ መውሰድ ፈጽሞ ህገ መንግስታዊና ህገወጥ መሆኑ እናንተም እኛም መውገዝ አለብን። ብሔር ብሔረሰቦች አንድ ላይ ሆኖ ይህንን ጨቋኝና አፋኝ ስርዓትን ለመጣል አብረን መስራት አለብን ይላል። የዞኑን የኮሙኒኬሽን ቢሮ ኃላፊ ለማግኘት ያደረግነው ተደጋጋሚ ጥረት ሊሳካልን አልቻለም። የቢሮና ስቴት በነገው የዜና ወጃችን ላይ እናቀርባለን። ከዚህ ጉዳይ ጋር በተያያዘ በወላይታ ሶዶ ከተማ በመንግስት የጸጥታ ኃይሎች 4 ሰዎች መሞታቸውና ከ80 በላይ መቁሰላቸው ተገለጸ። የወላይታ ሶዶ ከተማ ኗሪዎች አምባገነናዊና አሃዳዊ የአብይ መንግስት የዞኑ ዋና አስተዳዳሪና ሌሎች የዞኑ አመራሮችን በማሰርና ህገ መንግስታዊ ጥያቄ ለማፈን እየሰራ ነው ብለዋል። መድሃኔ ግዴ በወላይታ ሶዶ ከተማ የዞኑ አስተዳደር አቶ ዳጋቶ ኩምቤን ጨምሮ የዞኑ ከፍተኛ አመራሮች በመንግስት የጸጥታ ኃይሎች ታግተው ከተወሰዱ በኋላ በሶዶ ከተማ ውጥረት መንገሱን ሰምተናል። የወላይታ ህዝብ በአደባባይ ወጥቶ ቁጣውን በመግለጽ ላይ ይገኛል። በዛሬው ዕለትም ቢያንስ 4 ሰዎች በጸጥታ ኃይሎች መገደላቸውና ከ80 በላይ መቁሰላቸው የአይን እማኞች ከስፍራው ነግረውናል። 4 ሰው ነው የተጎዳ፣ 80 ሰው የተጎዳ ሰው አለ። ፌደራል መንግስት ያሰለፋቸው የመከላከያ ኃይል ነው። በመከላከያ ኃይል የተጎዱ ሰዎች ናቸው። ሰባቱም በር መግቢያና መውጫ ላይ መኪናም ምንም የሚገባም የሚወጣም የማይኖርበት ሁኔታ ችግሮቹ ተፈጥሯል። ያው መንገድ መዘጋጋትና የተለያዩ ነገሮች ነበሩ። 4 ጨቅላ ህጻናት በጣም በሚያሳዝን ሁኔታ ያው ከዚህ ዓለም መኖር ሲችሉ በግድ በመንግስት ኃይሎች ተተኩሰው ተገሏል። ያም ብቻም ሳይሆን ለቅሶ ላይም እንዳይቀመጡ፣ ህዝብም ወደ ለቅሶ እንዳይሄድ፣ ህዝብንም ጭምር እየበተኑ እንዳለቅሱ እንዳያስተዛዝኑ ቤተሰቦቻቸውን የተደረጉበት ሁኔታ ነው ያለው። ከትናንት ጀምሮ ወደ 4 ሰው ህይወት አልፏል። ከተማው የትርምስ ቀጠና ሆኗል። ቶክስ ከጠዋት 12 ሰዓት ጀምሮ ቶክስ በቶክስ ሆናለች። ንጹሃኑ እየሞቱ እያለቁ ናቸው እና ከፍተኛ ውጥረት ውስጥ ነን ያለ ነው። አሁን መንግስት የሚያደርሰው ጉዳት በሶዶ ከተማ ላይ ለዘላለም የማይረሳ ሆኖ ያው የሚቀጥል ነው የሚሆነው። በጣም በሚያሳዝን ሁኔታ ሰላማዊ ህዝብ ህጻናትን ተኩሶ መግደል፣ የወደመ ንብረት የለም፣ የተዘረፈ የለም። እስካሁኗ ደቂቃና ሰዓት ድረስ ግን መብት ጥያቄ ነው ህዝብ ጠይቆ ያለው። በአግባቡ ከታችኛው ምክር ቤት ጀምሮ እስከ ፌዴሬሽን ድረስ የተጠየቀው ጥያቄ ህገ መንግስታዊ ጥያቄ ነው። በሰላማዊ ሁኔታ የተጠየቀውን ጥያቄ ለማዳፈን የሚደረግ እንቅስቃሴ ነው እና ሶዶ አሁን ሰው ከቤት መውጣት አይችልም። መንገድ ላይ የተገኘ ሰው ይቀጠቀጣል፣ ይደበደባል። ሽማግሌ፣ አሮጊት፣ ህፃን፣ ሴት፣ ወንድ አይባልም። በምንም በቃ አይመረጥም። በቃ ይቀጠቅጣሉ። ክላሽ በቀኝ እጅ ይዞ ነው። እኛ ውጊያ ስንገባ ነው እንዲህ አይነት አካሄድን የምናውቀው። በህዝብ ልብ ላይ መሳሪያ ተደግኖ ነው። የወላይታ ሶዶ ዞን ምክር ቤት አባላት ሁሉም ከደቡብ ክልል ምክር ቤት ራሳቸው ማግለላቸው ይታወቃል። የዞኑ ምክር ቤት የክልሉ የጸጥታ ኃይል ከዞኑ እንዲወጣ መወሰናቸውም ይታወሳል። ስማቸው እንዳይጠቀስ የጠየቁን የዞኑ ከፍተኛ አመራር ድርጊቱ በህዝቡ ዘንድ ከፍተኛ ቁጣ መቀስቀሱን ነው የነገሩን። ከወላይታ ሶዶ ከፍተኛ አመራር ነኝ። አዎ፣ ስሜ ለጊዜው ይቆይልኝና ህዝባቸው ላይ ከፍተኛ እርምጃ እየወሰዱ ያሉበት ሁኔታ አለ። ስለዚህ ድምጻችን ይሰማ፣ በዓለም መድረክ ላይ ይሰማ፣ ኢትዮጵያ ህዝብ ወላይታ ለሁለት ቆም፣ ወላይታ ህዝብ ጎን ይቆም፣ ወላይታ
ላይ የተፈጸመ ያለው ኢሰባዊ ድርጊትና ህገወጥ ተግባር እንዲሁም መላ ኢትዮጵያ ህዝብ ወገናችን እንዲቆም ጥሪያችን እናስተላልፋለን። ይሄን አስተላልፈልኝ ነው። ከምክር ቤት አባልነት ራሳቸውን ካገለሉ እነሆ አንድ ወር የሚሆን ጊዜ አልፏል። እነዚህ አመራሮች እነዚህ የደቡብ ክልል ራሳቸውን አግልሎ የወጡ የምክር ቤት አባላት ዳግም እንዲመለሱ ይቅርታ ጠይቆ እንዲመለሱ አብይ አህመድ ይሄንን እንዲያመቻቹለት አመራሩ ላይ ጫና ያሳድራል። የወላይታ ዞን አመራር ቲም ደጋቶ በተለምዶ እየተባለ የሚጠራው ይህንን እንዲ በማለቱ እንግዲያው የወላይታ ጉተራ ማለት የወላይታ ህዝብ ክብር ቦታ ነው። ከዚህ ክብር ቦታ የወላይታን ህዝብ አመራር እጁ ላይ ካቴና እጆቻቸውን ካቴና አስገብቶ ነው ያቢ ኮማንዶ ወታደር የወሰደው። ይህ ወላይታን ህዝብ ማሰር ነው። የወላይታ ህዝብ ሁሉ ነው የታሰረው። ሁላችን ታስረናል ብሎ ነው በአሁኑ ሰዓት ከተማ ውስጥ ህዝቡ ተቃውሞውን እያሰማ ያለው። ይህ በሌላ በኩል ደግሞ ከተማውን ለማመስ ደቡብ ኢትዮጵያ ሶማሊያ አደርጋለሁ ብሎ በቃሉ የተናገረው አብይ አህመድ እዚህ ከተማ ውስጥም ደም ለምን አልፈሰሰም? ንብረት ለምን አልወደመም? ህጋዊ ጥያቄ፣ ፖለቲካዊ ጥያቄን ወደ ጸጥታ ችግር በመቀልበስ በወታደር ህዝቡን ለማመስ እያደረገ ያለው መሆኑን ነው የምንረዳው። እናም አምባገነናዊውን ስርዓት ለመጣል ሁሉም ብሔር ብሔረሰቦች ኮላይታ ህዝብ ጎን እንዲቆሙ ጠይቀዋል። የጠየቅነው ህገ መንግስታዊ ጥያቄ ሆኖ ሳለ መንግስት በጉልበት ወይንም በመሳሪያ ወይንም በታጠቀው ኃይል ለመግዛት ይፈልጋል። ህዝቡ የጠየቀው ሌላ፣ መንግስት እየመለሰ ያለው ምላሽ ሌላ ነው። ስለዚህ የህዝብ ጥያቄና የመንግስት ምላሽ አልተገጣጠመም። ስለዚህ ህዝቡ አሁንም ጥያቄውን ይቀጥላል። ለወደፊትም የሚቆም ጥያቄ አይደለም። የታሰሩ አመራሮቻችን እስከሚፈቱልን ድረስ እንግዲህ ትግላችን እንቀጥላለን። ስለዚህ ህዝቡ ታጥቆ የተነሳበት ጉዳይ ነው እና እንግዲህ መንግስት በታጠቀ ኃይል ህዝቡን ለማስፈራራትና ለመግዛት ለመግደል ስለሚፈልግ ይፈልጋልና ህገ መንግስቱ መከበር አለበት። በዜጎች ደም የታተመው ህገ መንግስትና ህገ መንግስታዊ ስርዓት ለሚገባ መጠበቅ አለበት። ማን ዓለም አቀፍ ጉዳያችን የቤላሩስ ምርጫን ይመለከታል። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ዳግም በምርጫው ማሸነፋቸው ተከትሎ በቤላሩስ ከፍተኛ ሁከትና ግጭት ተቀሰቀሰ። በግጭቱ እስካሁን 120 ሰዎች ለእስር የተዳረጉ ሲሆን በውል ቁጥራቸው ያልታወቀ ሰዎችም በጸጥታ ኃይሎች በተሰነዘረ ጥቃት ጉዳት እንደደረሰባቸው ተገልጿል። ተጨማሪ አለ። Dissent on the streets of Minsk. Frustrated Belarusians clash with police. የቤላሩስ ዜጎች ከጅምሩ የፈሩት ነገር አልቀረም። ከፈረንጆቹ አቆጣጠር 1994 አንስቶ ቤላሩስን እንደፈላጭ ቆራጭ ሆነው ያስተዳደሩት የ65 ዓመቱ ሉካሼንኮ ዳግም በምርጫው ማሸነፋቸው ተከትሎ በቤላሩስ ከፍተኛ ሁከትና ለመረጋጋት ተከስቷል። ትላንትና በሀገሪቱ በተካሄደው ምርጫ ለበርካታ ዓመታት በስልጣን ላይ የቆዩት ፕሬዝዳንት ሉካሼንኮ ከ80% በላይ ድምጽ ማግኘታቸው ይፋ መሆኑን ተከትሎ ይህ ውጤት ለቤላ ሩሳውያን ከቶ እንዳይቀበሉት አድርጓል። ምክንያቱም ሉካሼንኮ አምባገነን መሪ ስለመሆናቸው በበርካቶች ዘንድ ይነገርላቸዋል። የቤላሩስ ዜጎች ካሁን ወዲያ ሉካሼንኮ በወንበር ላይ እንዲያዩ በፍጹም አይፈልጉም። ለበርካታ ዓመታት ያለ ተቃናቃኝ በስልጣን ወንበራቸው የቆዩት አምባገነኑ መሪ ከስልጣን እንዲወርዱ ቤላሩሳውያን ድምጻቸው በማሰማት ላይ ናቸው። ታዲያ ሉካሼንኮ ከስልጣን ወንበራቸው ሞት ብቻ እንደሚያስጥላቸው ያሳዩት ባለፈው የቤላሩስ ፕሬዝዳንታዊ ምርጫ ነበር። በ2015ቱ የቤላሩስ ምርጫ የተስተዋለው አንድ ክስተት ብዙዎች ፕሬዝዳንቱ ከስልጣናቸው እንዲነሱ የበኩላቸው እንዲወጡ ያደረገ ነበር ሲል ቢቢሲ አስፍሮታል። በያኔው ምርጫ ዲሞክራሲያዊ መብቱ ተነጥቆ ወደ እስር ቤት የተወረወረው ባለዋ የተመለከተችው የ37 ዓመቷ መምህርት ሶቬልታና ቴክኖቮስካያ የጀመረችው እንቅስቃሴ ለአምባገነኑ መሪ ፈታኝ ነበር። መሪያችን ሊረዱን ይገባል፣ ማንም የቤላሩስ ዜጋ እሳቸው ዳግም ማየት አይፈልግም የሚለው ንግግሯ ብዙዎችን አሰልፎ ለአሁኑ አመጽ ከፍተኛ ሚና ተጫውቷል። በአሁኑ ምርጫም ቀንደኛ ተቃናቃኛቸው እንድትሆን አድርጓታል። በኮሮና ቫይረስ ወረርሽኝ ሳቢያ ከታቀደለት ጊዜ ቀድሞ እንዲካሄድ የተደረገው የቤላሩስ ምርጫ ውሳኔው ብዙዎች ቢያንቆለጳጵሱትም ቤላሩሳውያን ግን ይህ እንደሚመጣ
ቀድመው አውቀውታል። የምርጫው ውጤትም እንደፈሩት ምርጡ የአውሮፓ አምባገነን ዳግም በወንበር ላይ እንዲቆይ ደንግጓል። ይህ ደግሞ ለቤላሩስ ዜጎች ፍጹም ተቀባይነት የሌለው ሆኗል። አሁን ላይ በቤላሩስ ጎዳናዎች ቤት ውስጥ የቀረሰው ያለ በማይመስል ሁኔታ ፕሬዝዳንት ሉካሼንኮ ከስልጣን እንዲለቁ የቤላሩስ ዜጎች እየጠየቁ ናቸው። ፕሬዝዳንቱ ትዕይንቱ በሩሲያና አጋሮቿ የተቀነባበረ ቢሉትም ቤላሩሳውያን በአምባገነን መሪ አንመራም በማለት የምርጫ ውጤቱ ፍጹም እንደማይቀበሉ እየገለጹ ናቸው። በዚህ የተነሳም ከጸጥታ ኃይሎች ጋር በተቀሰቀሰው ግጭት ብዙዎች ለጉዳት ዳርጓል። የፈረንሳይ፣ ጀርመንና ፖላንድ የውጭ ጉዳይ ሚኒስትሮች ምርጫው ነጻና ፍትሃዊ እንዲሆን በምርጫው እንደሚሳተፉ አሳውቀው የነበረ ቢሆንም ፕሬዝዳንቱ ይህንን አልፈቀዱም። ምክንያቱም እሳቸው አምባገነን ናቸው። አምባገነኖች ደግሞ ይህንን በፍጹም ማየት አይፈልጉም። መረጃውን ከቢቢሲ፣ ሲኤንኤንና ዘ ኢንዲፐንደንት ተመለከት ነው። ተመልካቾቻችን ለሰዓት የያዝናቸው ዜናዎች በዚህ አበቃን። መልካም ቀን እንዲሆንላችሁ ተመኘን።